ዮቿን አቃለውኝና ያን ስክሪፕቱን እየጻፈች ነበር። እኔ እና እሷ ስንተዋወቅና አንድ ቦታ እንገናኛለን። ነሰለሙን ቦጋለም ነበሩ፣ ቤቢም ነበር እና ሌሎች ጓደኞችም ነበሩ። ሰለይ ጋር ሰላም እየተባባሉ በጣም ነው የምታምሪው ወላታለሁ እኔ በጣም ነው የምታምሪው ደስ የምትይኝ አክትረስ ነሽ እላታለሁ በመሃል ላይ። ከዛ ሃይ ካለችኝ በኋላ ከኔ ጋር ፊልም ትሰራለህ ብላ ጠየቀችኝ። ከአንቺ ጋር ለምን ገደል አልገባ ብያት፣ ያው ያኔ ፋን ተፈጠረ በዙ ተሳሳቅን። ከዛ ኦኬ እውነቴን ነው አለች። እኔም እያሾፍኩ ነበር መጀመሪያ። ከዛ ስልኬን ወሰደች። አክቹሊ ሙቪ ውስጥ ለመግባት ሀሳቡ የለኝም ነበር፣ እንደ ፈጽሞ የለኝም ነበር። እኔ ሌላ ስራ ላይ ነው የነበርኩት። ኮምፕሊትሊ ምንም አይገናኝም ነበር። እኔ የምሰራውና ከኢንተርቴንመንቱ ጋር የሚገናኝ አይደለም ቢዝነሱ። ግን በመሀል ላይ ምንድነው ሮማን ስትመጣ ዝም ብዬ ፈን ለመፍጠር ነው ወሬውን የጀመርነው። ከዛ ያው ስለ ፊልሙ ትሰራለው ያለችኝ ያው ካንቺ ጋር ከሆነ የሚለው ቀልድ ተነሳ። ያው የጎረምሳነት አይነት ነገር ነው፣ ወሬ ነው፣ ጨዋታ ነው የተጀመረ የነበረው። ግን በማግስቱ ደውላልኝ፣ ያው ሲሪየስ ሲሆን ነገሩ እንዴ እኔ ግን እውነት አክት ማድረግ እችላለሁ እውነት ማድረግ እችላለሁ የሚለውን ነገር ለራሴ አወራን። ከእሷ ጋር ተገናኝተን አወራን። የእውነትም ደግሞ ባለ ታክሲውን ወደድኩት ስቶሪውን እና እውነት ብሰራው ደስ ይላል የሚለውን ነገር አወራን። ጓደኞቼ አሉ፣ እነ ሰለሞን፣ እነ ሰሌና ቤቢ ድሮም ጓደኞቼ ናቸው በቅርብ የማውቃቸው እና አማከርኳቸው። ያ መስራት ይችላል፣ እንደዚህ እንሰራለን። ቤቢ ሙቪ ውስጥ ገብቷል፣ አይተዋል ባለ ታክሲውን። ያው ሙቪው ላይ አለ። እየተመካከርን ነው ማረግ ትችላለህ፣ እንደዚህ ይሁን፣ እንደዛ ይሁን እየተባባልን ተሰራ። ያው ሰው ጋር ቀረበ።